ውድ የህይወት ቲቪ ተከታታዮች እንደምን ውላችኋል? እንደምን ከርማችኋል? ይህ እንግዲህ ህይወት ወቅታዊ ነው። በአሁኑ ወቅት ህይወት ቴሌቪዥን በአንድ ወቅታዊ ርዕሰ ጉዳይ ላይ ሰፊ ሽፋን እየሰጠ እንደሚገኝ ይታወቃል። ይህም በኩሪፍቱ ማዕከል ህጋዊ ይዞታ ላይ ቃለ ሕይወት ቤተ ክርስቲያን የገጠማት ተግዳሮት ነው እና ዛሬ አንድ እንግዳ ይዤላችሁ ቀርብ ያለው። በቅድሚያ እንግዳዬን አስተዋውቃችኋለሁ። እኔ ሽመልስ ኃይሌ ነኝ ከመላው የህይወት ቲቪ ባልደረቦቼ ጋር። የዛሬው እንግዳዬ ዶክተር ናቶሊ ፈይሳ ይባላሉ። ዶክተር ናቶሊ ፈይሳ የህግ ዶክትሬት ከአሜሪካን ቪዥን ዩኒቨርሲቲ በሎየር ሊደርሺፕ ያገኙ ናቸው። እንግዲህ ሎየር ሊደርሺፕ የሚባለው አቻ የአማርኛ ትርጉሙ የፍትህ አመራር ነው። የመጀመሪያና ሁለተኛ ዲግሪያቸውን ደግሞ ከዚሁ ከአዲስ አበባ ዩኒቨርሲቲ አግኝተዋል። ዶክተር በፌዴራል እና በኦሮሚያ ክልል በተለያዩ ፍርድ ቤቶች በዳኝነት ያገለገሉ ብዙ ልምድ ያካበቱ ትልቅ የህግ ባለሙያ ናቸው። እንደገና በፌዴራል እና በኦሮሚያ ክልል በማናቸውም ፍርድ ቤት ጠበቃና የህግ አማካሪ ሆነው በመስራት ላይ ይገኛሉ በአሁኑ ወቅት። ከዚህ በተጨማሪ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የህግ አማካሪና ጠበቃ ሆነው በመስራት ላይ ይገኛሉ። ቤተ ክርስቲያናችንን በህግ ጉዳዮች ላይ ያማክራሉ። የተለያዩ ድርጅቶችን በህግ ጉዳይ ያማክራሉ። እና ዶክተር ጥሬን አክብረው በመምጣቶ በዝግጅት ክፍላችንና በመላው የህይወት ቲቪ ቤተሰብ ስም ምስጋና ላቀርብ እወዳለሁ። እኔን ስለጋበዛችሁኝና እዚህ ፕሮግራም ላይ መልእክት ለህዝብ እንዳስተላለፍ እድሉን ስለሰጣችሁኝ አመሰግናለሁ። አንቱ አንተ ለአካሄድ እንዲመችል ጠበቃና የህግ ባለሙያ አንቱ አይባልም። እሺ፣ እንግዲህ ከጠበቃና ከሐኪም የሚደበቅ ነገር የለም ይባላል። አንተ እያልኩ ቀጥላለሁ በሱ ፈቃድ። እስቲ ወደ መጀመሪያው ጥያቄ ልምጣና እንግዲህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከ35 ዓመት በላይ በህጋዊነት ይዛ በቆየችው የኩሪፍቱ ማዕከሏ ላይ ያለው ችግር ግልጽ ነው። በተለይ አንተ ደግሞ በህግ ጉዳይ ቤተ ክርስቲያናችንን በማማከር ላይ ትገኛለህና አንዳንድ ከማህበረሰቡ ጋር ተያይዞ ግልጽ ያልሆኑ ነገሮች ሁላችንም በተረዳነው መንገድ ነገሮችን ስለምንገልጽ አንተን ወደዚህ ስቱዲዮ አስገብቶ ነገሮችን ግልጽ ማድረግ የተፈለገው ህጋዊ አተያዮችን ለማጥራት ነው፣ ሰውን ወደ አንድ ገጽ ለማምጣት ነው። እና ውድ ተመልካቾቻችን እጅግ በጣም ጠቃሚ ውይይት ነው። ከአንድ ትልቅ የህግ ባለሙያ ጋር ነው የምናደርገው። ህጋዊ ጉዳዮችን ግንዛቤ እንድንጨብጥ የሚረዳን ስለሆነ የትም እንዳትሄዱ ጥያቄን ለዶክተር አቀርባለሁ። የመጀመሪያው ጥያቄ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኩሪፍቱ ማዕከል ይዞታና ንብረት ላይ ያላት ህጋዊ መሰረት ከምን ይመነጫል? የኔ ነው ብላ ለመቆም የሚያስችላት ህጋዊ መሰረት ይዞታውና ንብረቱ ከምን ይመነጫል? እንግዲህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አሁን እየተከራከረችበት ያለችው ንብረት ወይም ፕሮፐርቲ በአንድ በኩል ይዞታ ነው፣ በሌላ በኩል ደግሞ እዛ ላይ ያሰፈረቻቸው ንብረቶች ናቸው። ተጠቅቶብኛል፣ አላግባብ እየተወሰዱብኝ ነው፣ እየፈረሱብኝ ነው የምትላቸው ንብረቶች እነኚህ ናቸው። መሬት ወይም ይዞታን በተመለከተ ያው በኢትዮጵያ ህግ እንደ ፓብሊክ ዶሜን ወይም እንደ ህዝባዊ ሀብት ነው የምታየው። ህዝባዊ ሀብት የሚገኝባቸው በኢትዮጵያ ህግ ህዝባዊ ሀብት የሚገኝባቸው ሶስት መስፈርቶች አሉ። አንደኛው በህግ ነው። ሁለተኛው በፍርድ ነው። ሶስተኛው ደግሞ በውል ነው፣ ውል መነሻ በማድረግ ነው። ኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኩሪፍቱ የሚገኘውን ይዞታዋን እነኝን ሁሉ መስፈርቶች በሟሉ መልኩ ያገኘች ቤተ ክርስቲያን ነች። በሶስቱ በህግ፣ በፍርድ፣ በውል በውል ያገኘቻቸው ይዞታዎች ናቸው፣ ክርክር የተነሱባቸው ንብረቶች። እስኪ ዘርዘር አድርጎ ለማስረዳት ለምሳሌ በህግ ስንል መንግስት በህጉ አግባብ የመንግስት ሀብት ነው ብለናል። መሬት መሬትን ደግሞ ስልጣን ያለው አካል ነው ለሚመለከተው አካል ለሚፈለገው ዓላማ የሚሰጠው። ኢትዮጵያ ቃለ ሕይወት ቤተክርስቲያን ኦልሞስት ከ1980 በፊት እዛ አካባቢ በነበሩ ምዕመናኖች የተያዙ ቦታ ቢሆንም ከኃይለ ሥላሴ ዘመን ጀምሮ ግን በህጋዊ ሁኔታ ይሄንን ቦታ ተቀብዬ ልጠቀምበት ብላ የሚመለከተውን መንግስታዊ አካል የጠየቀችው በ1980 ዓ.ም ነው።
በ1980 ዓመተ ምህረት በዛን ጊዜ መሬትን የማስተዳደር የመምራት የመስጠት የመከልከል ስልጣን የነበረው የተለያዩ ተቋማት ነበሩ የነበሩት። ከነኛ ውስጥ አንዱ የከተማና ስራ ልማት ሚኒስቴር የሚባል ነውና መሬትን በቅርበት የሚያስተዳድረው በደርግ ዘመን ይሄ የከተማና የስራ ሚኒስቴሩ አፕሊኬሽን ቀርቦ ለሱ ደግሞ ለህፃን ልማት ኮሚሽን ተብሎ በዛን ጊዜ ለምትጠቀሙ አካል እንደዛውም ደግሞ የከተማ ፕላን ኢንስቲትዩት የሚባል መንግስታዊ ማቋቋም ጋር ተመካክሮ ይሄ ይዞታ ያኔ ይገኝ የነበረው በሸዋ ጠቅላይ ግዛት ውስጥ ስለነበረ የሸዋ ጠቅላይ ግዛት የከተማ የስራና ልማት ቢሮ ከብሾፍቱ ከተማ ማዘጋጃ ቤት ጋር በመተባበር ይሄ ቦታ እንድለይ ተደርጎ በ1980 ዓመተ ምህረት ለሚመለከተው እዛ ቦታ የለበሩ ገበሬዎች ህጋዊ ሁኔታ ቤተክርስቲያኒቷ ካሳ ከፍላ ሁሉንም ነገር የተረከበችበት ሁኔታ ነው። ይሄ ህጋዊ ዳራው ነው። ስለዚህ በዚህ ሁኔታ ከሚመለከተውና ስልጣን ካለው አካል ንብረትን ወይም ይዞታውን መረከብ ህጋዊ ናት የሚያሰኝ አንዱ ይሄ ነው። ይሄ ብቻ አይደለም። በዛን ጊዜ ካርታና ፕላን ሲሰጥ የነበረው ዝም ብለ ቦታውን ስትይዝ አሁን በኦሮሚያ ክልል እንደምደረገው ቦታውን ስትረከብ ካርታና ፕላን የሚሰጥ ሳይሆን መገንባት ያለበትን በፕላኑ መሰረት የምሰራቸው ነገሮች ካሉ እሱን ከሰራ በኋላ ነው ካርታና ፕላን የሚሰጥ። በዛ ሁኔታ የሚመለከተው መንግስታዊ አካል በፕላኑ መሰረት የተሰራ መሆኑን አረጋግጦ ዲዛይን አውጥቶ በዛ ዲዛይን መሰረት ቦታዎቹ ለየቦታው ለይቶ ለምን ምን አገልግሎት እንደሚውሉ ስፔሲፊካሊ ተገልጾ እሱን መስራቷ ማረጋገጫ ከተሰጠ በኋላ ነው ካርታና ፕላኑ ለቤተክርስቲያኒቷ የተሰጠው። ስለዚህ በህጋዊ ሁኔታ ያኔ ከመመለከተው አካል የተረከበችው ካርታና ፕላን አላት ማለት ነው። ሁለተኛ የደርግ ዘመነ መንግስት ካለፈ በኋላ የመሬት አስተዳደር መርህ ስለተቀየረ በፌደራልም ደረጃ በክልልም ደረጃ መሬትን ለማስተዳደር የወጡ በጣም የተለያዩ አዋጆች አሉ። ይልቁንም በ1997 ዓመተ ምህረት ወዲህ ቤተክርስቲያናት የሚሰሩ ያገኙትን ይዞታ ወይም ንብረታቸው ላይ ቢዝነስ ነክ ነገሮች የሚሰሩ ከሆነ ግብር የሚከፈልበትና የማይከፈልበት መለየት አለበት በሚል በፌደራል ደረጃም አቅጣጫ ተቀምጦ ሲሰራበት የነበረው ነው። በኦሮሚያ ክልልም ይሄው ነው የመጣው። ስለዚህ ይሄንን ቦታ ለመለየት ለተለያዩ ቢዝነስ ለምትጠቀምበት ከዛ ውስጥ ግብር የሚከፈልበትና የማይከፈልበት ተለይቶ ይዞታችን ተረጋግጦ ካርታና ፕላን እንዲሰጥም ተብሎ በቤተ ክርስቲያኒቷ በኩል ለብሾፍቱ ከተማ አስተዳደር በተለያየ ጊዜ ተጠይቋል። በትክክልም ደግሞ በዛን ጊዜ ነበረው ብሾፍቱ ከተማ አስተዳደር የቤተ ክርስቲያኒቷን ጥሪ ሰምቶ ቦታው ድረስ ሄዶ ባለሙያ መድቦ 12 የካቢኔ አባላት የከተማ አስተዳደር የነበሩ ሰዎች በቦታው ተሰብስቦ በ2003 ዓመተ ምህረት በካቢኔ ውሳኔ ሰጥቶበታል። በካቢኔ ውሳኔ ሰጥቶት ግብር የማይከፈልባቸው ቦታዎች የሥራ መስካቸው ለይቶ ግብር የማይከፈልባቸው ቦታዎች ለይቶ ቤተክርስቲያኒቷ እንድትጠቀምበት ውሳኔ አስተላልፏል። በዚህም መሰረት የመሬት ማኔጅመንት ጽፈት ቤት የነበረው ቦታ ካርታና ፕላን እንድሰጥበት በሁለት አይነት እንድትጠቀም ነው ቤተክርስቲያኒቷ ውሳኔ ያስተላለፈው ለቤተክርስቲያኒቷ ውሳኔ ተላልፈው። አንደኛው ለቢዝነስ እና ግብር የሚከፈልባቸው ኤሪያዎች በካርታና ፕላን እንድሰጡ፣ ሌሎቹ ደግሞ በሳይት ፕላን እንድሰጡ ተብሎ ነው ውሳኔ የሰጠው። ያንን መሰረት በማድረግ የከተማ አስተዳደሩ መሬት ማኔጅመንት ጽፈት ቤት በቦታው ድረስ ሄዶ የኢትዮጵያ ቃለ ሕይወት ቤተክርስቲያን በ1980 ዓመተ ምህረት ከሰጣት 500 ሺህ ካሬ ሜትር ውስጥ ያኔ የነበረውን ማስተር ፕላን በሚመጥን መልኩ ወደ 162 ሺህ ካሬ ሜትር ቦታ የሃይቅ ዳርቻው በፈር ዞን ተብሎ ስለመጠቀስ እነኛ ከበፈር ዞኑ መውጣት አለባቸው ከዚህ ውስጥ። ስለዚህ የመንግስት አካል እንደሆኑ ተደርጎ ሌላው ደግሞ ለቤተ ክርስቲያኒቷ በፕላንና በካርታና በፕላን እንዲሰጥ ተብሎ ነው የተወሰነው። የከተማ አስተዳደር ባለሙያዎችን በቦታ ድረስ ሄዶ በካሬ ሜትር እያንዳንዱን ለይቶ ሌላውን በካርታ ሌላውን በፕላን በዛ ሁኔታ ሰጥቶ ነው እየተጠቀሙበት ያለው። አንዱ ይሄ ነው የህጋዊ ዳራ የምልህ። ሁለተኛው ፍርድ ነክን በተመለከተ ሁለት ነገሮችን ማንሳት ይቻላል። ቤተክርስቲያን
የምትጠቀምበት ቦታ ወይም ይዞታ ካለ ለህዝባዊ ጥቅም ነው የምትጠቀመው። የግል ተቋም አይደለች። ለህዝባዊ ጥቅም የምትጠቀም ከሆነ በፌደራል ሰበር ሰሚ ችሎት የተሰጠው ውሳኔ ቤተክርስቲያን እንኳን ካርታና ፕላን ባይኖራት ለምዕመናኗ በህጋዊ ሁኔታ የምትጠቀም ከሆነ ካርታና ፕላን ማቅረብ ሳይጠበቅባት የራሷ ሆኖ ይወሰዳል የሚል ውሳኔም ተሰጥቷል። አንዱ ይሄ ነው። ስለዚህ በዛ ሁኔታ ባይሰጣት እንኳን ከ1980 ዓ.ም ይዛ ለመንፈሳዊ አገልግሎት ስትጠቀምባቸው የነበሩ ቦታዎች የእሷ ሆኖ ይቀጥላሉ ማለት ነው። ሁለተኛ፣ ከዚህ በፊት በነበረው ክርክር ምስራቅ ሸዋ ከፍተኛ ፍርድ ቤት ላይ ኦልሞስት 2014-2015 ምስራቅ ሸዋ ከፍተኛ ፍርድ ቤት ላይ ክርክር ቀርቦ ነበር። በዛን ጊዜ በነበረውም ሂደት እንደዚሁ የከተማ አስተዳደር መጥቶ እነኛ አሁን በጉልበት የወሰደቻቸውን ቦታዎችና ቤቶች ለማፍረስ ቀለም መቀባት ችካል ሲጀምር ቤተክርስቲያኒቷ ይሄ ይዞታ የኔ ንብረት ነው፣ በእኔ ንብረት ላይ እንደዚህ አይነት ክርክር ልነሳ አይገባም በሚል በምስራቅ ሸዋ ከፍተኛ ፍርድ ቤት ክስ አቅርባ ተከራክረን ፍርድ ቤቱ ማስረጃዎቹን ሁሉ ከመዘነ በኋላ ይሄ ይዞታ በህጋዊነት የተሰጣት በቢሾፍቱ ከተማ አስተዳደር የወሰደው ኢትዮጵያ ቃለ ሕይወት ቤተክርስቲያን ስለሆነች በዛ ደረጃ ዝም ተብሎ ተገብቶ በህገወጥ መንገድ ሊወሰድ ሊቀማ ቀለም ሊቀባ ሰራተኞች ታስሮ ከዛ ውስጥ እንዲወጡ ማድረግ አይቻልም፣ ይህም ማድረግ ውከት ነው ብሎ ለቤተክርስቲያኒቷ ይዞታው የራሷ በህጋዊ ሁኔታ ያኔ ከነበረው መንግስታዊ አካል የወሰደች መሆኑን ማረጋገጫ ሰጥቷል። ስለዚህ ከዚህ አንጻር ስታይ ይሄ ይዞታ በፍርድም ለቤተክርስቲያኒቷ እየተሰጠ ነው ማለት ነው። ከውል አንጻርም ስታይ ኢትዮጵያ ቤተክርስቲያን ቃለ ሕይወት ቤተክርስቲያን ያኔ መሬቱን ስትወስድ በህጉ አግባብ የፕላኖቹ መስራት ያለባቸውን ፕላን አጸድቃ በዚህ መልኩ እሰራለሁ ብላ ሁሉንም መስፈርቶች ተከትላ በዛ ፕላን መሰረት እየሰራችና የተዋዋለች ስለሆነች በውልም ከ1980 ዓ ም ጀምሮ የቤተክርስቲያኒቷ ይዞታና ንብረት ነው ማለት ነው። እነኚህ ናቸው ሶስቱ። በጣም ይገርማል። እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ይዞታዋ ተነጠቀ ሲባል፣ ህጋዊ ይዞታዋ ተግዳሮት ገጥሞታል ሲባል፣ ውድ ተመልካቾቻችን፣ አሁን የህግ ባለሙያችን በጣም ተንትኖ እንደነገረን በእነዚህ በሶስት መስፈርቶች በህግ በፍርድም በውልም ህጋዊ ባለ ይዞታ መሆኗን ነው የህግ ባለሙያው እየነገረን ያለው። ዶክተር ናቶሊ በእውነት በጣም ነው የምናመሰግነው። አንዳንድ ጊዜ ቅሬታዎቻችንን ስንገልጽ በእውቀት መሆኑ እንዲህ በተተነተነ እውቀት መሆኑ ምክንያታዊነት ደግሞ ተናግሮ የማሳመንም አቅም መኖሩ ጥሩ ነው እና እኔ ራሴ አዳዲስ ነገር እየተማርኩ ነው። ትልቅ ነገር ነው። እንደ ወደ ሁለተኛው ጥያቄ ልምጣ። የመጀመሪያው ከሚገባው በላይ ተተንትኗል። ይህንን እንግዲህ ተረድተን በዚህ መልክ ነው በህጋዊነት መቆም የሚገባን። ጥያቄያችንም የበለጠ በሰላማዊ መንገድ አጠናክረን ለመቀጠል ቤተክርስቲያን ይዞታዋ የራሷ መሆኑን ከህግ ትንታኔ አንጻር እንዲም ተረድተን ነው መጠየቅ ያለብንና ትልቅ ነገር ነው። እንደው ሁለተኛው ጥያቄ የቢሾፍቱ ከተማ አስተዳደር ይዞታውን ለመቀማት የሚያነሳው ምክንያት ምንድን ነው? እንደው እነዚህ ምክንያቶች የከተማው አስተዳደር የሚያነሳቸው ምክንያቶች ህጋዊ መሰረት አላቸው? ጥሩ ጥያቄ ነው። በግልጽ የቢሾፍቱ ከተማ አስተዳደር እስካሁን ባለው ሁኔታ በግልጽ በዚህ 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 ምክንያት ይሄን ቦታ እፈልጋለሁ ወይም በዚህ ምክንያት ነው የሚወስደው ብሎ ግልጽ በሆነ ደብዳቤ ህጋዊነቱን ተከትሎ ለቤተ ክርስቲያኒቷ የጻፈው ደብዳቤ የለም። እውከቱን እስኪያነሳው እስከ 3/11/2016 ዓ ም ድረስ ምናልባት ይሄ ነገር የቆየ ከመሆኑ አንጻር ማንም ወታደር ይዞ ግቢ ውስጥ መግባት፣ ቀለም መቀባት፣ እንደዚህ እንወስዳለን እናደርጋለን የሚሉ ነገሮች ስለነበሩ አንደኛ ከነኛ ኢንፎርሜሽን፣ ሁለተኛ ከሚመለከተው መንግስታዊ አካላት ጋር በተለያየ ጊዜ ከምናደርጋቸው ንግግሮች፣ እንደዚሁም ደግሞ ሰሞኑን ግልጽ በሆነ ሁኔታ የከተማው አስተዳደር ኮሚኒኬሽን ቢሮ በምጽፋቸው እና በሚያስተላልፋቸው መልእክቶች የሚያነሷቸው ምክንያቶች ንብረቱን ለመውሰድ ቤቱን ለመውሰድ የተለያዩ ምክንያቶች ናቸው። አንድና ወጥ የሆኑ ምክንያቶች አይደሉም። እንደ ሁኔታው የሚቀየሩ ሁኔታዎች ናቸው ያሉት። ለምሳሌ ይዞታው ቤተክርስቲያን አይደለችም የሚል መነሻ ነበር መጀመሪያ አካባቢ።
ይሄ ይዞታ የቤተክርስቲያን አይደለችም። የቤተክርስቲያኒቷ ቦታ ይሄንን አይደርስም። ስለዚህ አላግባብ ነው ያዘችው የሚል መነሻ ነበር። ይሄንን በተለያየ ቦታ ከነሱ ጋርም ተነጋግረናል፣ ሰነዶቻችንን አሳይተናል። ሙሉ ሰነዶች እነሱ ጋር ነው ያሉት። ኖርማሊ እኛ ጋር ያለው ለእኛ የተሰጡ ሰነዶች ናቸው። አብዛኞቹ ሰነዶች እነሱ ጋር ስላሉ አሁን ይሄንን ሀሳብ አንስቶታል የሚል ግምገማ ነው ያለኝ። ለምን በመግለጫቸው ንብረቱ የቤተክርስቲያኒቱ አይደለም የሚል ነገር አላነሱም። መጀመሪያ አካባቢ ይሄንንም ሲያነሱ ነበር። ሁለተኛ በቆይታ ጊዜ አልፎበታል፣ የዶሮ ካርታና ፕላን ነው ያላት ቤተክርስቲያኒቷ የሚል መከራከሪያ ያነሳሉ። መሬትና ንብረት አንዴ ከተሰጠ በተለያየ ጊዜ ወይም ጊዜ በማለፉ ምክንያት ኤክስፓር የሚያደርግ አይደለም። እውነትም በኃይለሥላሴ ዘመነ መንግስት የነበሩ የመሬት ስሪት የተለየ በነበረበት ጊዜ የነበሩ ካርታዎች ላይ በአዋጅ 47ና 67 እንደዚሁም በአዋጅ 37 67 የሚባሉ የትርፍ መሬትና የከተማ ቦታዎችን የመንግስት ለማድረግ በወጣው አዋጅ ላይ በግልጽ ስፔሲፋይ ተደርጎ ከዛ በፊት የነበሩ ይዞታዎችና ስሪቶች ተሰርዟል። ከዛ ውጪ ግን ከደርግ ዘመነ መንግስት ወዲህ ያሉ ይዞታዎች በዚህ ሁኔታ ተሰርዘዋል የሚል ምንም አይነት የህግ መደምደሚያ የለም፣ የወጣም ህግ የለም በክልልም በፌደራልም ደረጃ። ስለዚህ አንዴ ለዛውም በቤተክርስቲያን በግለሰብ ደረጃ አይደለም ለቤተክርስቲያን ባይዘው በጣም ዩኒክ የሚያደርገው ይሄንን ቦታ አብዛኞቹ ኢትዮጵያ ውስጥ ያሉ ቤተክርስቲያናት ከመንግስት ወስዶ አይደለም፣ በዚህ በህጋዊ ሁኔታ ቅድም በጠቀስኩ ህጋዊ ሁኔታ ከመንግስት ወስዶ በደብዳቤ ተጽፎ በምሪት ወስዶ ካርታና ፕላን የተሰጣቸው አይደለም። አብዛኞቹ ዝም ብሎ በማያስ ነው የሚመጣውና በቅርብ ነው መንግስት ካርታና ፕላን ለነሱም እንደሰጠ ተብሎ ካውንስሉ ከተቋቋመ በኋላ ነው እኮ ካርታና ፕላን ለቤተክርስቲያናት ይሰጠ ተብሎ የወጣው። ስለዚህ እነኚህ ካርታና ፕላኖች ወይም ያኔ በዛ ሁኔታ ያገኘሃቸው ህጋዊ መሰረቶች ጊዜው አያልፍበትም፣ ኤክስፓየር አያደርግም፣ በቆይታ አይሻርም። ለምን እየተጠቀምክበት ነው። ይዞታው በእጅ ያስገብት የምትጠቀምበት ከሆነ በዛ ሁኔታ ነው የሚሆነው። አስፈላጊ ሆኖ ከተገኘ ለሌላ ፕላን ተቀይሯል፣ በዚህ ፕላን መሰረት ካርታን አስተካክል ሊባል ይችላል እንጂ አይ ቆይተዋል ካርታ ወይም ደግሞ ያኔ ነው ያገኘኸው አሁን ሌላ መንግስት ነው ያለው ስለዚህ ሊወሰድብህ ይገባል ተብሎ እንደዛ አይነት ነገሮች ለነሱ አይችሉም። ህጋዊ መሰረት የለውም። ሁለተኛ ማስተር ፕላኑ ተቀይሯል የሚልም መነሻ ያነሳሉ አንዳንድ ተቋማት። እንግዲህ ከቢሾፍቱ ከተማ አስተዳደር ከተለያየ መዋቅሮች ጋር ነበር ቤተክርስቲያኒቷ ስትነጋገር የነበረው። ከቀበሌ ደረጃ፣ ወረዳ፣ ክፍለ ከተማ የመሬት አስተዳደር እንደዚህም ደግሞ እስከ ከንቲባ ጽህፈት ቤት ድረስ ነበር ይሄ ነገር ስጠየቅ የነበረው እና አንዳንዶቹ ማስተር ፕላኑ ተቀይረዋል ነው የሚባለው። ትክክል ነው፣ ማስተር ፕላኑ በጣም ብዙ ጊዜ ተቀይረዋል። እያንዳንዱ ከተማ በ1980 በነበረው ማስተር ፕላን አይደለም ያለው፣ በወራት በአመታት ሊቀየር ይችላል። ግን የማስተር ፕላን መቀየር አንተ ማስተር ፕላኑን ፊት አድርገ በዛ መልኩ እንድትሄድ ነው የሚያደርግ እንጂ ንብረትን የሚያስቀማ አይደለም። አንዱ ይሄም የህግ መሰረት የለውም። ምናልባት አንዳንዴ ተወስደዋል፣ አይ በካቢኔ ተወስኖ ይሄ ነገር ከእናንተ ተቀንሰዋል የምልም ነበር። አሁን ኦልሞስት ያ ነገር የለም። ከቢሾፍቱ ከተማ አስተዳደር የምነሳ እንደዚ አይነት ጥያቄ አለ ብዬ አላስብም። ኦልሞስት ትቶታል። ግን መጀመሪያ አካባቢ ተወስደዋል ነበር። ተወስደዋል የሚባለው በ2003 ዓ.ም በካቢኔ ሲወሰን 12 የቢሾፍቱ ከተማ ስራ አስፈጻሚ ካቢኔዎች በወሰኑት ውሳኔ ላይ ሰነዱን ማየት ትችላለህ። መጨረሻ ላይ የተባለው 162 ካሬ ሜትር በፈርዞኑ ተለይቶ ሌላው ለቤተ ክርስቲያኒቷ እንድሰጥ ነው ምለው። ያችን ውሳኔ ነበር የሚያነሱት። አሁን የምሉትን ቦታ በፍጹም የምነካ ነገር አይደለም። ስለዚህ በፈርዞን የምትለዋን 162 ሺ ካሬ ሜትር ተቀናሽ እንዲሆን ተብሏል። እሱ ዛሬም ቤተ ክርስቲያኒቷ የምትከራከርበት አይደለም። አሁን እዚ አካባቢ እየገነባቻቸው ያላቸው ገስታውሶች ሁሉም ያንን ዲስታንስ በጠበቁ የሚሰሩ ነገሮች ናቸው። ስለዚህ ተወስደዋል የምለው ነገር ብዙውን ጊዜ አያስኬድም። ሌላው አለማም። አሁን የከተማ አስተዳደሩ ሰሞኑን ባወጣው መግለጫ ላይ በኮሚኒኬሽን ቢሮ በኩል ለ40 ዓመት ወይም
ከዛ በላይ ለሚሆን ጊዜ ሳይለማ የተቀመጠ ስለሆነ ስራ ላይ መዋል አለበት የሚል ነው። አንደኛ ምናልባት ለምቷል ወይ ሰለማ የሚለው ጥያቄ መነሳትም ያለበት፣ አንደኛ ይሄንን ንብረት ወይም ይዞታ የወሰደው አካል ማን ነው የሚል ነው። ግለሰብ፣ መንግስት፣ ቤተ ክርስቲያን፣ ለነኚህ ሁሉ ልማት ማለት የተለያየ ኮንሰፕት አለው። ለምሳሌ ቤተ ክርስቲያን ዋና አላማዋ ስፒሪቹዋል ዴቨሎፕመንት ነው። ይሄ ቦታ ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብቻ ሳይሆን ለመላው ኢትዮጵያ ውስጥ ለሚገኙ ወንጌላውያን አማኞች ለስፒሪቹዋል ዴቨሎፕመንት የሚጠቅምና የሚጠቀሙበት ቦታ ነው እስከ ዛሬ ድረስ። አሁን የቢሾፍቱ ቃለ ሕይወት ውስጥ ብትገባ ገስታውስ ውስጥ የሚጸልዩ ለሳምንታት የተከራዩ እዛ ውስጥ የሚኖሩ ክርስቲያኖችን ነው የምታገኛቸው። ለዛውም ደግሞ በጣም ዝቅተኛ በሆነ ክፍያ ማለት የምጠቀሙበት ነው። ይህ አሁን ስፒሪቹዋል ዴቨሎፕመንቱ ስራ ይሰራበታል። ምናልባት ቁሳዊ ዴቨሎፕመንት ወይም ከሆነም ደግሞ ቤተክርስቲያኒቷ ሰርታለች። ምን ምን ነገር መስራት ነበረባት የምለውን ነገር የከተማ መሬትን በከተማው መሪ ፕላን ወይም ማስተር ፕላን ላይ ቆመ ነው የምሰራው። ኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረቱን በምትረከብበት ጊዜ ወደ 9 አንኳር ሳይት ፕላኖች ተለይቶ ነው የተሰጣት የምሰራባቸው ስራዎች። እነኛ ስራዎች ስፔሲፊካሊ ተለይቶ ተሰርተዋል። ለምሳሌ ለአግሪ ፎረስትሪ አግሪካልቸራል ፐርፐስ ይሰራበት ተብሎ በመንግስት ዕውቅና ተሰጥቶ ይሄንን ብቻ ነው መስራት ያለበት ተብሎ የተሰጣት ቦታ አለ። እዚህ ላይ ህንፃ መገንባት አይችልም ቤተክርስቲያኒቷ። ማስተር ፕላኑ ተቀይሮ ተሻሽሎ ይህንን ነገር መስራት አለብህ ካልተባለ በስተቀር ለሆርቲካልቸር አገልግሎት ተብሎ ይህንን መስራት አለብሽ የተባለዋል። ለመዋለ ህፃናት፣ ለኦርፋን ዴቨሎፕመንት ተብሎ ይሰራል የተባሉ ቦታዎች አሉ። በተጨማሪም እንደዚህ ለቮኬሽናል የሆነ ትሬኒንግ ተሰጥቶ ሰዎችን አስተምሮ በሀገሪቷ ላይ ብቁ ዜጋ አድርጎ የማሰማራት ስራ ተብሎ ስፔሲፊካሊ በካሬ ሜትር ተለይቶ በሳይት ፍቃድ የተሰጣት ቦታ አለ። ይሄ ቦታ ላይ በዛን ጊዜ በተሰጠው ዲዛይን መሰረት ሁሉም ነገር ተሰርቷል። ሰሞኑን እኮ ስፈርስ የነበረው ከላይ ቆርቆሮ ሲነቅሉ የነበረው ምናልባት አይታቸዋል ብዬ ነው የማስበው። የዜና ሽፋን ሰጥተነው የዜና ሽፋን ተሰጥቶት ያየሁት ነገር በዚህ ምክንያት በዚህ ዲዛይን መሰረት የተሰራ ቦታ አንዱ እሱ ነው። ምናልባት የቢሾፍቱ ከተማ አስተዳደር ለማለት የፈለገው አሁን በተሻሻለው ማስተር ፕላን አልተሰራም የሚል ከሆነ እሱ ሌላ ነገር ነው። አሁን በተሻሻለው ማስተር ፕላን መሰራት አለበት። አዎ ከተማው ማደግ አለበት፣ የማስተር ፕላኑን ጠብቆ መሰራት አለበት። ያንን ማስተር ፕላን ግን የከተማው አስተዳደር ነው። ለምሳሌ የቢሾፍቱ ከተማ አስተዳደር እዛ ሀይቅ ዳርቻ ያሉት ማስተር ፕላኖች በተለያዩ ጊዜ ይቀየራሉ። ቤተክርስቲያኒቷ ስራ ሲጀምር ለገስት ሀውስ ፐርፐስ እንደዚህ አይነት ዲዛይን ቤቶች መሰራት አለባቸው ተብሎ የተቀመጡ የቤቶች የሚሰሩ ቤቶችን መጠን ተለይቶ በተቀመጠው መሰረት ነው ኢትዮጵያ ቃለ ሕይወት ቤተክርስቲያን እዛ ላይ አሁን ሀይቁ ዙሪያ ያሉ ፕሮጀክቶች የተሰሩት። ሁለተኛ መሰራት አለበት ከተባለ ይሄንን ነገር ስራ። ህዝቡ እኮ ከተማው በየቀኑ የሚቀያይረውን ማስተር ፕላን ያቅም። ማስተር ፕላኑ ተቀይሮ ከሆነ የከተማው አስተዳደር ነው አናውንስ አድርጎ ለህዝቡ ይሄ አካባቢ በዚህ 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 ዲዛይን ተቀይሯል፣ መሪ ፕላኑ ተቀይሯል፣ በዚህ መሰረት መስራት አለባቸው ብሎ ማሳወቅና በዛ መሰረት እንዲሰሩ፣ የማይሰሩ ከሆነ ደግሞ ለምሰራው አካል እንሰጣለን ብሎ ስፔሲፊካሊ በህግ የተቀመጡ የጊዜ ገደቦች ስለተቀመጡ በዛ ሁኔታ ነው መካሄድ የነበረበትና እነኛ ነገሮች አልተደረጉም። ቤተክርስቲያን ከዛ ውጪ ቤተክርስቲያኒቷ አላለማችም፣ መሬቷ አላግባብ ተቀምጧል እየተመረ ነው የሚለው ነገር አሳማኝ ምክንያት አይደለም። በተለየ ሁኔታ የከተማው ነዋሪ ሁሉ ያውቃል። ቢሾፍቱ ከተማ ውስጥ እኮ ለመጀመሪያ ጊዜ የጉድጓድ ውሃ ሰርታ ለከተማው አስተዳደር የሰጠችው ቤተክርስቲያን ነች። በዛ ከተማ ውስጥ ዛሬ ለዚህ ለአዲስ አበባ ከተማ ለምሰራው ኮሪደሮች የሚያገለግሉ አበባዎችን፣ ተክሎችን ቤተክርስቲያኒቷ ነች እኮ እንደመነሻ ሆና ዛሬ
ግቢያችን ውስጥ የምንተክለውን እኮ አትክልት የምንተክለውን ዛፍ የምንገዛው ከዛ ሄደን አይደል? መነሻ የሆነችው ኢትዮጵያ ቃለ ሕይወት ቤተክርስቲያን ነች። በዶሮ እርባታ ዘንድ ቢሾፍቱ ዛሬ በአንደኛ ደረጃ የምትጠቀስ ከተማ ነች። ግን ለመጀመሪያ ጊዜ የጀመረችው ያሰለጠነችው እዛ ከተማ ውስጥ ያሉ ሰዎች ራሱ ከዛ የወጡ ሰዎች ናቸው ዛሬ ትልቅ ደረጃ ላይ የደረሱት። እና ስለዚህ አላለማችም የሚባለው አካሄድ ትክክል አይደለም። አላለማሽም ከተባለም ደግሞ አልሚ ነው መባል ያለባት እንጂ ስለ አላለማሽ እንቀማሻለን እንወስዳለን የሚባል አካሄድ የህግ መሰረት የሌለው ነገር ነው። የመጨረሻውና ምናልባት አንዳንድ ሚዲያ ላይም በተለያየ ደረጃ ስነሳ የማየው ነገር ከኮሪደር ልማት ጋር የሚገናኝ አይነት ነገር ነው። እሱ በጣም የተሳሳተ ነው። አንደኛ ይሄውን ክርክር የምናነሳበት ቦታ ላይ ምንም አይነት የኮሪደር ልማት የለም። የኮሪደር ልማት መንገዱ መስፋት አለበት ተብሎ ለኢትዮጵያ ቃለ ሕይወት ቤተክርስቲያን አከባቢው ያለው አስተዳደር ነግሯታል። ምናልባት በተለያየ ሚዲያ ሲነገር የነበረው 3 ሜትር ሲባል ነበር። 3 ሜትር፣ 7 ሜትር፣ 10 ሜትር እንደ ሁኔታው መንገዱ ታይቶ ከ3 ሜትር እስከ 10 ሜትር በተነገራት ማግስት ነው አጽታ ባዶ አድርጋ የከተማውን አስተዳደር የተበቀቀች። አሁን ይክርክር እየተነሳበት ያለው ዛላ አይደለም። ኮሪደር ከሆነ ሙሉ በሙሉ አስቀድማ እነሱ ወጪ ሳወጡ ተጠናቆ የተሰጣቸውንና ወደ ኋላ ተጠግታ 10 ሜትር አጥር የሰራቸውን ቤተክርስቲያን ከዛ ጋር አገናኝቶ ከኮሪደር ጋር በማጣመር ይሄውን ለግለሰብ የሚሰጠውና ግለሰብ ውስጥ ገብቶ አጥር ያጠረ ሌላ ነገር የሚሰራውን ስራ ከኮሪደር ልማቱ ጋር የሚገናኝ ነገር አይደለም። ቤተክርስቲያኒቷም የልማት እንቅፋትም የምትሆንበት አካሄድ የለም። ይሄ ብቻ አይደለም፣ ዛሬ ሳይሆን እኮ አስቀድሞ 162 ካሬ ሜትር በፈር ዞን ይለይ በተባለበት ጊዜ እሺ ብላ አስቀድማ ነው የለየችው። 16 ሄክታር ማለት ነው። 16 ሄክታር ለበፈር ዞን ይቀርስባል እሺ ብላ ከካርታዋ ቀንሳ የሰጠች ቤተክርስቲያን ነች። በዚህ በኩል ደግሞ ለመንገድ ያስፈልጋል ሲባል አስቀድማ አጥር አፍርሳ ወደ ኋላ ተጠግታ ለሌሎቹም ተምሳሌት ለመሆን የተንቀሳቀሰች ቤተክርስቲያን ነች። እና እነኚህ ምክንያቶች ብዙውን ጊዜ የሕግ መሰረት የሌላቸው የሚያሳምኑ ነገሮች አይደሉም ለማለት ነው። እንግዲህ ውድ የሕይወት ቲቪ ተከታታዮች ትልቅ ግንዛቤ የምንጨብጥበትን ውይይት ነው እያደረግን ያለ ነው። እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ያላት ሕጋዊ መሰረት አሁን የሕግ ባለሙያው በግልጽ እያስቀመጠልን በጣም በትንታኔ እያስቀመጠልን ባለው መሰረት በሕግ ሆነ በፍርድ ሆነ በውል የተረጋገጠ ነው ብሎናል። እንደገና ደግሞ የቢሾፍቱ ከተማ አስተዳደር ቦታውን ለመንጠቅ ሕጋዊ ይዞታውን ለመንጠቅ የሚያነሳቸው ምክንያቶች በሙሉ ከሕግ አንጻር ዶክተር ሄዶባቸዋል። ምንም ተጨባጭ ነገር የለም። የመጨረሻ ያነሳው ነገር አላለማችም ከተባለ አዳዲስ ማስተር ፕላን በመጣ ቁጥር ግንዛቤ ፈጥሮ አልሚ የሚል ነገር ሊነገር እንጂ ሊነጠቅ አይገባም ነው ያለው። በጣም ይገርማል። ትልቅ ትንታኔ ነው። እኔም እየተማርኩ ነው እዚህ ቁጭ ብዬ። ምክንያቱም ከእንግዲህ እንደው በዚህ ጉዳይ ላይ ስናገር በግንዛቤ እንዲሆን እያረከኝ ነው እና እግዚአብሔር ይባርክ። እንደው የቤተ ክርስቲያንን ይዞታ ለግል ኢንቨስተር መስጠት የህግ መሰረት አለው የለውም? እንደው የቤተ ክርስቲያኒቱ ቅድሚያ መብት ሳይሆን ይህንን የቤተ ክርስቲያን ይዞታ ነጥቆ በጉልበት ለአንድ ኢንቨስተር መስጠት እንዴት ይታያል? የህግ መሰረት አለው ወይስ የለውም ከህግ አንጻር? እንደገና ደግሞ የቤተ ክርስቲያኒቱ የቅድሚያ መብት ምን ይመስላል? እስኪ ይህንን ደግሞ ተንተርሶ ህጋዊ ትንታኔ ብትሰጠን። በመሪ ደረጃ ምናልባት እኛም እነሱም ህገ መንግስትን ነው የምንጠቅሰው ብዙ ጊዜ እኛም ህገ መንግስታዊ መብታችን ተጥሷል ነው የምንለው፣ እነሱም ህገ መንግስታዊ መብታችን ተጥሷል ተብሎ ነው የምነሳው። ኖርማሊ ክሊር መደረግ ያለበት ነገር ይሄ ነው። የቢሾፍቱ ከተማ አስተዳደር በስሩ የሚገኙትን መሬትን የማስተዳደር የማዋቀር ስራ ላይ የማዋል ሙሉ መብት አለው። ይሄ ኖርማሊ ለአንድ አስተዳደር የሚሰጥ ስልጣን ነው። ሁለተኛ የማንም ማህበር ይሁን ግለሰብ በህጉ አግባብ የተሰጠውን ንብረት አለግባብ ያለመነጠቅና በእነኚህ ንብረቶች ላይ ጥበቃ ህገ መንግስታዊ ጥበቃ አለው።
ስለዚህ አንድ እቺ ቤተክርስቲያን በሕግ አግባብ የተሰጣተን ቦታ በሕግ አግባብ ካልሆነ በስተቀር በሌላ አካሄድ ያለ መነጠቅ ሕገ መንግስታዊ መብት አላት። አንቀጽ 40 ላይ በግልጽ ተቀምጧል። ስለዚህ አሁን መሬትን የሚያስተዳድረው መንግስታዊ አካልም ሆነ የመሬቱ ባለይዞታ የየራሳቸው መብት አላቸው። ግን የየራሳቸው መብት መጠቀም ያለበት እና ያንን መብት መጠቀምም ማስቀደም ያለባቸው በዛ ህግ መስፈርት ነው መሆን ያለበት። ለምሳሌ የከተማው አስተዳደር የሚሆን መንግስት አንድን ቦታ አንድን ቤት ለህዝባዊ አገልግሎት ወይም ለፓብሊክ ፐርፐስ ወይም ፓብሊክ ኢንተረስት ነው የሚባለው በህጉ ላይ ለነኚህ አገልግሎቶች መውሰድ ይችላል። ምናልባት ህዝባዊ ጥቅም ወይም ፓብሊክ ኢንተረስት ወይም ፓብሊክ ፐርፐስ ተብሎ የተቀመጡ ነገሮች በህግ የራሳቸው ዲፊኒሽን ተሰጥቷቸዋል። ለምሳሌ አዋጅ 71/2011 አዋጅ 1161/2011 ላይ በግልጽ የማህበራዊ ኢኮኖሚ ልማት በተሻለ መልኩ የሚያጎለብቱና ለህዝብ የተሻለ የጋራ ጥቅምን የሚያመጣ ከሆነ better economic development for the whole society የሚሰጥ ከሆነ ነው ኖርማሊ አንድ ቦታ ለዛም ፐርፐስ ሊወሰድ የሚችለው። ምናልባት እንግዲህ ለህዝብ ጥቅም ሲባል ምንድነው የሚለው ነገር ኢንተርፕሬቴሽን ይፈልጋል። እዚህ ጋር ቤተክርስቲያኒቷ ራሷ ህዝብ ናት። ምናልባት 10 ሚሊዮን ህዝብ በላይ በቃላዮት ደረጃ የምትጠቀምባት እንደዛውም ደግሞ አብዛኞቹ ኢትዮጵያ የወንጌል አማኞች ያንን ቦታ አስ ኮንፈረንስ ሆል የምትጠቀምባት ቦታ ነች። ይሄ ፓብሊክ ኢንተረስት ነው። ገቨርንመንት ኢንተረስት እንደተጠበቀ ሆኖ ምናልባት ፓብሊክ ኢንተረስት የሚለውም ከዚህ አንጻር ነው መታየት አለበት። እነኚህ መስፈርቶች ባልተሟሉበት ሁኔታ ዝም ተብሎ ወይም ለግለሰብ ደረጃ የሚሰጥበት አካሄድ የለም። ስለዚህ እነኚህ መስፈርቶች መሟላት አለበት። ሁለተኛ ምናልባት የቢሾፍቱ ከተማ አስተዳደር ለኢንቨስተር ተሰጥቷል የሚል ነበር። ኖርማሊ አሁን ባገኘነው መረጃ ካርታ ሁሉ እንደተሰጠባቸው ነው። የቢሾፍቱ ከተማ አስተዳደር የሚሆን ዋና ዋና የኦሮሚያ ከተሞች ኖርማሊ ኢንቨስትመንት ለፓርቲኩላሪ ለኢንቨስትመንት ስራ ቦታ የምሰጣቸው በክልሉ ኢንቨስትመንት ቦርድ ነው። እንግዲህ ተሰጥቷል ወይ ሰልተሰጠም የሚለው ነገር እንደተጠበቀ ሆኖ የክልሉ ኢንቨስትመንት ቦርድ አሁን ባለው አሰራር ደረጃ ከየትኛውም ጭቅጭቅ ነፃ የሆነ ይገባኛል ጥያቄ የማይነሳባቸው ቦታዎችን ላይ ነው ለኢንቨስተር የሚሰጠው። ይሄንን ደግሞ ይሄ ቦታ ጭቅጭቅ የለበትም ነፃ ነው በኔ ይዞታ ስር ነው የሚገኘው ለማንም ሶስተኛ ወገን ቃልዮትን ጨምሮ አልተሰጠም በመል ሪፖርት ከቀረበላቸው ነው ኢንቨስትመንት ቦርድ ለኢንቨስተር ሊወስን የሚችለው። ስለዚህ በትክክል የኦሮሚያ ኢንቨስትመንት ቦርድ ይሄ ወስነው ከሆነ የተሳሳተ ኢንፎርሜሽን ለክልሉ ኢንቨስትመንት ቦርድ ደርሷል ማለት ነው። ለምን ጭቅጭቅ ብቻ ሳይሆን ከ2014 ዓ.ም ጀምሮ ፍርድ ቤት ክርክር ያለበት ጉዳይ ነው። ታግዶ የቆየ ጉዳይ ነው። ምስራቅ ሸዋ ከፍተኛ ፍርድ ቤት አግዶታል። ታግዶ እንዳይገቡ የማን ነው ይዞታ የሚለውን ነገር እስኪያጣራ ድረስ የምስራቅ ሸዋ ከፍተኛ ፍርድ ቤት አግዶት በክርክር ላይ የቆየ ሁኔታ ነው። ሁለተኛ እዛ ላይ ያለው ይዞታዎችን በሕግ አግባብ ተነስተው ክሊር ተደርጎ ነው መደረግ ያለበት። እዛ ላይ ያሉት 1980ዎቹ እስከ 1984 ዓ.ም በተሰጠው ህጋዊ ፍቃድ የተሰሩ ቤቶች እስካሁን ድረስ እዛ ላይ ነው ያሉት። ስለዚህ ተሰጥቷል ወይስ አልተሰጠም የሚለው ነገር ማጣራቱ እንደተጠበቀ ሆኖ ለምን ከዚህ በፊት በኢንቨስትመንት ተሰጥቷል ተብሎ ጀምጀምታ ሰምተን ለኦሮሚያ ኢንቨስትመንት ቢሮ ጉዳዩን ለማጣራት ሄደን ነበር። ለምን ለኛ ይዞታ የኛ ንብረት ለኢንቨስተር መሰጠት የለበትም የሚል ማመልከቻ ለማቅረብ ግን ይያሉ ያሉት ካርታ ፕላን ውል ሁሉንም ሰነድ ካላመጣችሁ በስተቀር በትክክል እኛ ጋር ተሰጥቷል ወይስ አልተሰጠም የሚለውን ነገር ለመለየት አልቻልንም። ትክክል ናቸው። ኖርማሊ እዛ ሊቀርብ የሚችለው አቤቱታ እነሱ የሰጡበት ማስረጃ ካለ ነው።
ከዛ አንጻር ነው መታየት ያለበት እና ቤተክርስቲያኗ ይሄን ማድረጋችን ለሞይ የምለው ጥያቄ እናሳል። እንግዲህ ሁለት ነገር ነው ፎር ቤተር ኢኮኖሚክ ዴቨሎፕመንት ነው ማለት ቤተር ኢኮኖሚክ ዴቨሎፕመንት ቆሳዊ መንፈሳዊ የምለው እንደተጠበቀ ሆኖ ይሄ ግለሰብ የሚሰራውን ቤተክርስቲያኒቷ መስራታችን ለሞይ ስለ ቀድሚያ ጉዳይ ነው ቀድሚያ ሰላማት እሺ ይሄን ማድረጋችን ለሞይ በህግ አግባብ አንድ ግለሰብ ያዘውን ቦታ በጣም በተለየ ለተለየ ማህበራዊ አገልግሎት ካልሆነ በስተቀር የቅድሚያ መብት ለነሱ ነው መሰጡ። ለምሳሌ መንግስት ትምህርት ቤት ለመስራት ከፈለገ ኖርማሊ ለፓብሊክ ፐርፐዝ የሚጠቅም ስለሆነ የቅድሚያ መብት ምናምን ብለ የምታነሳው ነገር አይደለም። ሁለተኛ ኤሌክትሪክ ኢንስታሌሽንን እዛ ቦታ አደርጋለሁ በዚህ ፐርፐዝ ወይም ደግሞ ለሌላ ዴቨሎፕመንት ካይቆ ኤሌክትሪክ ለማመንጨት ፈልጋለሁ ይሄን ለዛ ፈልጋለሁ ብሎ ምንሳ ከሆነ ለቤተር ኢኮኖሚክ ዴቨሎፕመንት ነው ከግለሰብ ጋር ኮምፔር የምትደራረግበት ስራዎች አይደለም። እነኛ ነገሮች ከሆኑ መንግስት በራሱ ውሳኔ ዲው ፕሮሰስ ኦፍ ሎን ተከትሎ የሚያስተባቸው አካሄዶች አሉ። ለኢንቨስተር መስጠት ከሆነ ግን ኢንቨስተሩ የሚያደርገው ነገር ቤተክርስቲያኒቷ ታደርጋለች ወይስ አታደርግ የሚለው ነገር ነው መታየት ያለበት። ቤተክርስቲያኒቷ እኔ አንድ ኢንቨስተር የሚያደርገው ነገር ሙሉ በሙሉ መስራት ትችላለች ብዬ ነው ማስበው። ከዚህ በፊትም አደርጋለች አሁንም እያደረገች ነው ያለችው ያላትን ፕላን ይሄን ነው የሚያረጋግጠው። ግን ቤተክርስቲያን ማድረግ የማይችላቸው በጣም የተወሰኑ ነገሮች አሉ ከመንፈሳዊ ስራ ጋር የሚጋጭ አረቄ ቤት እና ጠላ ቤት መክፈታችንም ጭፈራ ቤት መክፈታችንም በተጨማሪም ናይት ክለብ እዛ አካባቢ መክፈታችንም ይሄ ለቤተር ዴቨሎፕመንት ልባል አይችልም። ከዚህ መለስ ያሉትን ከመንፈሳዊ ስራዎች ጋር የማይጋጩ ለህዝባችንም ከፍተኛ አገልግሎት ሊሰጡ የሚችሉ ነገሮችን ግን ቤተክርስቲያኒቷ መስራት እየቻለች ለሶስተኛ ወገን በግለሰብ ደረጃ እንደተሻለ አይነት ነገር አድርጎ ለሱ መሰጠት አለበት የሚባለው አካሄድ ትክክል አይደለም። ስለዚህ ለቤተክርስቲያኒቷ የቅድሚያ መብት ተሰጥቶ በዚህ መሰረት ትሪ መባል ነው ያለባት። ከነኚህ ቀደም ከተቀስኳቸውና ከመንፈሳዊ ስራዎች ጋር የሚጋጩ ነገሮች የሌላቸው እዚህ ከተማ ውስጥ እኮ ሆቴል ሆኖ ባልና ምስት መሆኑን ሰርቲፊኬት ካላሳየ በስተቀር የማያስገቡ ሆቴሎች አሉ። እንደዚህ አይነት የተቀደሱ ስራዎችን ለመንግስትም ለህዝብም የሚያገለግል ጠቀሜታ ያለውን ነገር ከዛ ኢንቨስተር በተሻለ ሁኔታ መስራት ትችላለች። ይሄ ሆኖ ባለበት ሁኔታ ወደዚህ መመጣቱ አግባብነት የለውም ህግ መሰረትም የለውም የሚል መደምደሚያ ነው ያለኝ። ግዲ ዶክተር እግዚአብሔር ይባርክ። እስካሁን ግዲ ውድ ተመልካቾቻችን ያደረግነ ከሚገኘው ውይይት በጣም በህግ ሙያ በእውቀት በተደገፈ ትንታኔ ነው። አሁን እሱ የህግ ባለሙያ ነው። ከ13 ድርጅቶች በላይ ያማከራል ቃሌዎትን ጨምሮና ምናልባት እስከ ጫፍ ቢከድ ሊገኝ የሚችለው የህግ ትርጓሜ ፍትህ የሚያሰጣው ነገር በእውቀት ነው ያቀረበልን ያለውና እኔ በእውነት ለራሴም ብዙ ነገሮች እየተፈቱልኝ ነው ግንዛቤ እየጨመረ ነው። እንግዲህ ቤተክርስቲያኒቱ ለዛ ማዕከል ንብረት እና ይዞታ ያላትን ህጋዊ መሰረት ነግሮናል። እንደገና የቢሾፍቱ ከተማ የሚያነሳቸው ምክንያቶች እና እነዛ ምክንያቶች ውሃ ያነሳሉ ወይ ውሃ ይቀጠራሉ ወይ የሚለውን ከህግ አንጻር በደንብ ተንትኖ ነግሮናል እና ለግል ኢንቨስተር መስጠትና የቤተክርስቲያን የቅድሚያ መብትንም በሚገርም ሁኔታ በደንብ ቀርቦልናል። እንግዲህ ማንም ይሄንን ቃለ ምልልስ የሚሰማ ሰው የህሊና ፍርድ ለመስጠት በሚዛናዊነት ከሰማ ምላሹ እዚሁ ነው ያለው ማለት ነው። ዶክተር እግዚአብሔር ይባርክህ፣ ወደ አራተኛው ጥያቄ ያልፋለሁ። እንደው ቤተ ክርስቲያኒቱ መውሰድ ያለባት ህጋዊ እርምጃዎች ምን ምን ናቸው? እስካሁንስ የተከደበት ደረጃ ምን ምን ይመስላል? እስቲ የሚለውን እኔ ያው ይሄ ጉዳይ የተከሰተው በ3/11/2016 ዓመተ ምህረት ነው። ኦፍ ኮርስ ይሄ ጉዳይ ከመከሰቱም በፊት ጭምጭምታዎች ስለነበሩ ከዚህ በፊትም በፍርድ ቤት ክርክር ስለነበረ ከዛ በኋላ ቤተክርስቲያኒቷ በህግ አግባብ ፍቃድ ተሰጥቷት የምትገነባቸው ግንባታዎች መጨረሻ ደረጃ ላይ ከደረሱ በኋላ ስለታገዱ
እነኚህ ነገሮችን ለመፍታት ተብሎ በተለያየ ረምጃዎች ተወስቷል። በዋናነት ቤተክርስቲያኗ ያመነችበትና እንደ ህግ ባለሙያ ምንም ሪኮመንድ ማደርገው አስተዳደራዊ መፍትሄዎችን ነው። አስተዳደራዊ መፍትሄዎች ለነሱ ቀደሚያ አንደኛ የቢሾፍቱ ከተማ አስተዳደር ከቤተክርስቲያኗ ጋር የሚሰራ አካል ነው። እዛ ውስጥ ያለው መመናን የዛ ከተማ ነዋሪዎች ናቸው። እንደዚሁም ደግሞ ሌሎች ሁኔታዎችም ወደፊት አብረን የሚያሰራን ነገር ስላሉ በተቻለ መጠን በአስተዳደራዊ ሁኔታ እልባት ማግኘት አለበት በሚል ለሚመለከተው አካል ጋር ሲከድ ነበር። የቢሾፍቱ ከተማ አስተዳደር ከመጀመሪያው እስከ ላይ ባለው መዋቅር በሰው ጊዜ ቤተክርስቲያኗ አነጋግራለች። በተጨማሪም እስከ ኦሮሚያ ክልል ድረስም ተከዶ ኢንፎርሜሽን ደሶ በዛ ሁኔታ እልባት እንተሰጠበት አቅጣጫ ተቀምጧል። ይሄም ታልፎ በቅርብ ኦልሞስት አንድ ካንድ ወር በፊት ይመስለኛል እኔም በተገኘውበት የአብያተ ክርስቲያናት መሪዎች በተገኙበት ከሰላም ሚኒስቴር የተወከለ ሰው በተገኘበት ከፕራይም ሚኒስተር ኦፊስ የተመደበ ሰው በተገኘበት እንደዚህ አይነት በቢሾፍቱ ከተማ ውስጥ ያሉ ከሃይማኖት ጋር የተገናኙ ሁኔታዎች እልባት ባንዴ እንዲያገኙ ተብሎ ፎረም በከንቲባው ጽፈት ቤት ተሰብስበን እኛም ያለንን ሰነድ አቀርበን ነሱም ያላቸውን ሰነድ አቀርቦ ይሄንን ኢንፎርሜሽን የመሰበሰብ አካል ከፌደራል መንግስት መዋቅርና ከኦሮሚያ ክልል መንግስት መዋቅር እንደዛውም ደግሞ ከአብያተ ክርስቲያናት ካውንስል የተመደቡ ሰዎች ሙሉ ኢንፎርሜሽንና አቤቱታችንን ወስዶ ለፕራይም ሚኒስተር ኦፊስ አስገብቶ ውጤቱን እየተጠባበቀ ነው ያለነው። ያ ማለት ከቀበሌ ደረጃ እስከ በላይ ያሉ አካል ድረስ በሰላማዊ መንገድ በአስተዳደራዊ ምርጭ መፍትሄ መሰጠት አለበት የሚል ቤተክርስቲያኗ በጽኑ ስለምታምን በህግም ይሄንኑ መደገፍ አስፈላጊ ሆኖ ስለተገኘ በዛ ደረጃ ሲኬድ ነበር። አሁንም ራሱ እስካሁን ልባት አላገኘም። አሁን ያለኝ ኢንፎርሜሽን ለግብረ ኃይሉ ለጠቅላይ ሚኒስትር ጽህፈት ቤት ቀርቦ ያው ውሳኔ እስካሁን አልተሰጠበትም። ውሳኔ እየተጠባበቀ ነው ያለውና ከዛ አንጻር አሁንም ፈጥኖ ልባት ለሰጥበት ይገባል የሚል አቋም ነው ያለኝ። ስለዚህ በዚህ መንገድ ስትል ነበር ጉዳዩም ከተከሰተ ጀምሮ ለፖሊስ ጽህፈት ቤት፣ ለከንቲባው ጽህፈት ቤት፣ ለሚመለከተው መሬት ማኔጅመንት ጽህፈት ቤት ይሄ ሁኔታ እንደቆም በተለያየ ጊዜ አቤቱታ አቅርባለች። ቤተክርስቲያኗ አጎትግታለች። ያንን መፍትሄ ከመስጠት ይልቅ ተጠናክሮ ነው የቀጠለውና ይሄ ነው አንዱ ቤተክርስቲያኗ ስትደባቸው ነበሩ አካሄዶች። ሁለተኛው ህጋዊ መፍትሄዎች ናቸው። ህጋዊ መፍትሄዎች ናቸው የሚባለው ኖርማሊ እነኚህ ነገሮች በፍርድ ቤት መታየት አለባቸው የሚለው ነገር ነው። አንድ ነገር ዝም ተብሎ ወዲያውኑ ፍርድ ቤት አይቀርብም። ፍርድ ቤት የሚቀርቡ ጉዳዮች የሰብል ሳብጀክት ማተር የሆኑ ነገሮች መሆን አለባቸው። አስተዳደራዊ ሪሚዲዎች መጠናቀቅ አለባቸው። በተጨማሪም ደግሞ መታየት አለ ኮዝ ኦፍ አክሽን ወይም ያንን ሊያስከስስ የሚችል የክስ ምክንያት ልፈጥርና በፍትህ አካላት ልታዩ የሚገቡ ነገሮች መሟላታቸውን ቼክ መደረግ ነበረበት። እነኛ ነገሮች ቼክ ተደርጓል። ከዚህ በፊትም ቅድም እንዳነሳሁል 2014 ዓ.ም ተመረጥ ጀምሮ 2015 ዓ.ም ተመረጥ የተወሰነው ውሳኔ ላይ ለምስራቅ ሸዋ ከፍተኛ ፍርድ ቤት ክርክር አቅርበን በዛን ጊዜ የነበረው ሁከት እንዲቆም ተወሰኗል። አንዱ የወሰነው ፍትሃዊ እርምጃ ህጋዊ አካሄድ ያንን የተከተለ ነበር። ሁለተኛ ለሚመለከተው አካላት ማለት ፍርድ ቤቶች ክስ ማቅረብ ነበረብን። ክስ ከማቅረባችን በፊት ግን አትሊስት አድሚኒስትሬቲቭ ሪሚዲውን ኤግዞስት ማድረግ ነበረብን። መጨረሻ ላይ ግን ለቢሾፍቱ ከተማ አስተዳደር ክስ አቅርበናል። ስለዚህ በክስ ሂደት ላይ ነው እየታየ ያለው። አስተዳደራዊ ወደ ህጋዊ ደረጃ ሄደናል። በአስተዳደራዊም በቢሾፍቱ ከተማ አስተዳደር በኩል ያ ነገር ልባት ሊሰጠን ስላልቻለ በዚህ በኩል ንብረቶቻችን እየፈረሱ ይዞታችን እየተቀማ ሌላ አካሄድ ፕሮሰስ ላይ እየሄደ ስላለ ኖርማሊ ጎን ለጎን አስተዳደራዊ እርምጃ አሁንም ተጠናክሮ መቀጠሉ እንደተጠበቀ ሆኖ ህጋዊ አካሄዱን ተከትሎ ለመሄድን ወሰነናል። ይህንን ህጋዊ አካሄድ ለመሄድ ስንወስን የተለያዩ ተግዳሮቶች ገጥሞናል። ምናልባት
ቃለሕይወት ቤተክርስቲያን የፌዴራል ተመዝጋቢ አካል ነች። ድሮ በፌዴራል ጉዳዮች ሚኒስቴር፣ አሁን በሰላም ሚኒስቴር፣ እንደዛውም ደግሞ አሁን በካውንስሉ ፌዴራል በተቋቋመ ካውንስል የተመዘገበች የፌዴራል ኢንቲቲ ተደርጋ ነው የምትወሰደው። አንዱ እሱ ነው። ሁለተኛ የምንከሰው አካል የኦሮሚያ ክልል ቢሾፍቱ ከተማ አስተዳደር እና ከስሩ ያሉ መዋቅሮች ናቸው። እነኛ ደግሞ በኦሮሚያ ክልል ህጋዊ መዋቅር ስር የተደራጁ አካላት ናቸው። ሌላ ተጨማሪ ግለሰቦች ደግሞ በተለያዩ ክልሎች ያንን ከመንግስት ጋር ከቢሾፍቱ ከተማ አስተዳደር ጋር ተመሳጥረው ይዞታችንን እየቀሙ ግንባታ እየገነቡ እያስፈረሱ ያሉ ሰዎች ግለሰቦች ናቸው። የግለሰቦችና የምንከሳቸውና የምንጠይቃቸው አካላት የግለሰብና የመንግስት ድብልቅ ነው ማለት ነው። ስለዚህ እነኚህ ነገሮች አንድ ላይ ክስ ለማቅረብ ከዚህ በፊት በፌዴራል ሰበር ሰሚ ችሎት የተሰጠ ውሳኔ አለ። በፌዴራል ሰበር ሰሚ ችሎት ህጉ የሚለው የፌዴራል ተመዝጋቢ አካላት ያለበት ጉዳይ የፌዴራል ኢንቲቲ ነው የሚሆነው፣ የፌዴራል ፍርድ ቤቶች ስልጣን ነው የሚለው። በሰበር ደረጃ የተሰጠው ውሳኔ ደግሞ ንብረቱ ሌላ ቦታ የሚገኝ ከሆነ በሌላ ክልል የሚገኝ ከሆነ እዛ አካባቢ የተደራጀው የክልል ፍርድ ቤት በዛ ላይ ስልጣን አለው የሚል ደግሞ ሰበር አስገዳጅ ውሳኔ ሰጥቶ፣ በተጨማሪም በኦሮሚያ ጠቅላይ ፍርድ ቤት ሰበር ጠቅላይ ፍርድ ቤት የተሰጠ ትዕዛዝ አለ። በ2015 ዓ.ም ምንድን ነው አዋጅ 1234 2011 ዓ.ም የወጣው አዋጅ በተለያዩ ክልሎች መካከል የሚኖሩ ኦሮሚያን ጨምሮ ማለት ነው እና በአዲስ አበባ ከተማና በሌላ ክልል መካከል የሚኖሩ ሰዎች መካከል ክርክር ከተነሳ ጉዳዩ የፌዴራል ጉዳይ ይሆናል የሚል አለ። በሌላ በኩል ደግሞ ኦሮሚያ ህገ መንግስትን ጨምሮ ሌሎች የፍርድ ቤቶችን አደረጃጀትና ስልጣንን የሚያስቀምጡ አዋጆች በኦሮሚያ ክልል የሚነሱ ጉዳዮች በኦሮሚያ ክልል ስልጣን እንደሆኑ የሚያስቀምጡበት አካሄድ አለ። ስለዚህ እነኚህ ነገሮች የፌዴራል ጉዳይ ነው ወይስ የክልል ጉዳይ ነው፣ በፌዴራል ፍርድ ቤት ነው ወይስ በክልል ፍርድ ቤት ነው መታየት አለበት የሚል ክርክር ተፈጥሮ ብዙ ኮንፊዥኖች ስለነበሩ የኦሮሚያ ጠቅላይ ፍርድ ቤት ይሄ ጉዳይ ህገ መንግስታዊ ትርጉም ይፈልጋል፣ ህገ መንግስታዊ ትርጉም ስለሚፈልግ ህገ መንግስታዊ ትርጉም እንድሰጥበት ለካውንስል ኦፍ ኮንስቲቱሽናል ኢንኳይሪ ወይም ህገ መንግስት አጣሪ ጉባኤ ለሚባል አካል ልኳል። ይሄ ደግሞ ህገ መንግስት አጣሪ ጉባኤው ለፌዴሬሽን ምክር ቤት አቅርቦ አሁን የተነሳው ክርክር ህገ መንግስታዊ ነው ወይስ አይደለም የሚለውን ነገር እልባት እስኪያገኝ ድረስ በተለያዩ ክልልና በአዲስ አበባና በኦሮሚያ ክልል መካከል የሚነሱ ክርክሮች ለጊዜ ባሉበት እንዲቆሙ ተብሎ ትዕዛዝ ተሰጥቷል። ስለዚህ በፍርድ ቤት ደረጃ በኦሮሚያ ክልል ደረጃ ፍርድ ቤት ክስ ለማቅረብ መጀመሪያው የነበረው ይሄ ነው። ይሄ ተግዳሮት ሆኖብናል። መጨረሻ ላይ የኛ አድራሻ አንደኛው ቅርንጫፍ ጽህፈት ቤቶቹ የቢሾፍቱ ከተማ ውስጥ ስለሚገኝ ከተነሳበትም ስለሚገኝ ለቢሾፍቱ ከተማ ከፍተኛ ፍርድ ቤት ለማቅረብ ተገድናል። የፌዴራል ፍርድ ቤት ክርክሩንና ክሱ ስናቀርብ ኖ እኔ ይሄንን ማየት አልችልም፣ በህገ መንግስቱ አንቀጽ 78 መሰረት የክልል ፍርድ ቤቶች የፌዴራልን ጉዳይ ለማየት የጣምራ ስልጣን ስላላቸው በዛ ደረጃ ሊታይ ይገባል። ሁለተኛ ንብረቱ የሚገኘው እዛ ስለሆነና የፌዴራል ሰበር ሰሚ ችሎት የሰጠው ውሳኔ ንብረቱ ያለበት ቦታ ክርክር መቅረብ አለበት ተብሎ ብይን ስለተሰጠ ይሄ ደግሞ አስገዳጅ ውሳኔ ስለሆነ ከዚህ አልፈን እናንተን ጉዳይ ማየት አንችልም ነው ምሉን። በኦሮሚያ ክልል ደረጃ ደግሞ አሁን ያኛው የተቀመጠ ነገር ስላለ ክሊር ተደርጎ አትሊስት ቋሚ አድራሻው ሌላ ቦታ ቢሆንም እዛ አካባቢ ክርክር ንብረት ያለውና ብራንች ያለው ምን መሆን አለበት የምለው ላይ እልባት እስኪያገኝ ድረስ ለጊዜው ቆይተናል። አሁን ግን ጉዳዩ ለቢሾፍቱ ከተማ ከፍተኛ ፍርድ ቤት ክስ ቀርቦ መዝገቡ ተከፍቶ ጉዳዩ በሂደት ላይ ነው ያለው ማለት ነው። ምናልባት ከዚህ አንጻር ልነሳ የምችለው ክስም ስለቀረበ ሳይሆን እየደረሰብን ያለው ጉዳት በጣም ከፍተኛ ከመሆኑ አንጻር ለፍርድ ቤቱ የእግድ ትዕዛዝ አቅርበን ለጊዜው እነኚህ ተከሳሾች ተብሎ የተቀመጡ አካላት ንብረቱ ውስጥ እንዳይገቡ እንዳያፈርሱ በጊዜያዊነት እግድ ተሰጥቶበታል።
እስቲ አሁን እንግዲህ ይሄ ትልቅ ፕሮግረስ ነው። ቤተክርስቲያንም ያደረገችውን ትልቅ ጥረት ይሄ የሕግ ክፍሉ እንግዲህ የደረሰበትን ትልቅ ደረጃ ያሳያል። ግን እስቲ ስለዚህ እግድ ትንሽ ማብራሪያ፣ ሕጋዊ ማብራሪያ በተለይ እግድ ማለት ውሳኔ ማለት አይደለም። ኖርማሊ ክርክሩ ቀርቦ ታይቶ መጨረሻ ላይ ነው ፍርድ ቤት የሚወስነው። እግድ ማለት በጊዜያዊነት ይሄ ክርክር ላይ ያለው ነገር ልባት እስኪያገኝ ድረስ ነገሮች ባሉበት እንዲቆሙ የሚያደርግ ነው። ነገሮች ባሉበት እንዲቆሙ ማለት ኖርማሊ የከተማው አስተዳደር ለሶስተኛ ወገን ንብረቱን አሳልፎ ሰጥቷል። ንብረቱን ሶስተኛ ወገን በጉልበት ይዞ በእጁ ነው የሚገኘው። በሕግ ትእዛዝ ይሄንን ማስመለስ አይችልም። ስለዚህ ያ በሕገወጥ መንገድ በግለሰብ የተያዘ ቦታ በነበረበት ይቆያል ማለት ነው። ያንን ወደኋላ የመመለስና የማስመለስ ስልጣን የለውም። እግዱ ምናልባት ጊዜያዊ ነው፣ በቋሚነት የሚሰጥም አይደለም፣ ጊዜያዊ ነው። ስለዚህ ይሄ ነገር በጊዜያዊነት ሌላ ሁከት እዛ ውስጥ እንዳይፈጽሙ እንዳይገቡ፣ ሰራተኞችንም እንዳያስሩ፣ ንብረትንም እንዳያፈርሱ በጊዜያዊነት ይሄ ጉዳይ ልባት እስኪያገኝ በዛ ደረጃ ባለው ፍርድ ቤት በጊዜያዊነት ልባት እስኪያገኝ ድረስ እንዲቆሙ ይህንን ሕገወጥ ስራቸውን እንዲያቆሙ ተብሎ የተሰጠ እንጂ ውሳኔ አይደለም። እንደው ዶክተር ከዚህ ጋር ተያይዞ አሁን እንግዲህ በጉልበት በሕገወጥ መንገድ ካልቸክለው ካጠሩ በኋላ ወዲያው ነው የቃል ሕይወት የነበረውን ንብረት የነበረውን ሕጋዊ ይዞታ የነበረውን የማሰልጠኛ ማዕከል ማፍረስ የጀመሩት። አሁን ይሄ እግዱ በጉልበት በወሰዱት ቦታ ላይ የራሳቸውን ግንባታ እንዳይጀምሩስ ይከለክላል ወይ? ምናልባት ወደፊት ሄደው ተጨማሪ መሬት እንዳይወስዱ በጊዜያዊነት ውሳኔ ስላለ ይሄን ይከለክላል። ኖርማሊ ግን የያዙትን ነው የማስመልሰው። ከዚህ በፊት የያዙትን ወደኋላ መመለስ አይችልም በፍርድ ካልሆነ። ስለዚህ ይሄን አሁንም በተለመደው አካሄድ አስተዳደራዊ ጥረቶች መቀጠል አለባቸው። ለምን እኔ በዋናነት ይሄ ጉዳይ በአስተዳደራዊ ክርክር እልባት ማግኘት አለበት ብዬ ነው የማስበው። የቢሾፍቱ ከተማ አስተዳደርም ኖርማሊ የህብረተሰቡን ጩኸት አቤቱታ ወደ ጎን ማለት የለበትም። በህጉ አግባብ የቤተ ክርስቲያኒቷ ንብረት ላይ ለግለሰብ ካርታ ተሰጥቶ ከሆነ ይህንን ካርታ የመሰረዝ ወደኋላ የመመለስ ራሱ ሰጥቶ ከሆነ ማለት ነው ወደኋላ የመመለስ የሊዙሉንም አቋርጦ ለቤተ ክርስቲያኒቷ ንብረቷን የመመለስ የከተማው አስተዳደር ስልጣንና ተግባር ነው። ይህ ኃላፊነት በዋናነት ከቢሾፍቱ ከተማ አስተዳደር ነው የምጠበቀው። ሁለተኛ፣ ምናልባት እነሱ ይሄ ይዞታ ነፃ ይዞታ ነው፣ የቤተ ክርስቲያን አይደለም፣ በእጃችን ያለ ንብረት ነው፣ ስለዚህ ለኢንቨስተር እንሰጣለን ብለው አሳልፎ ለኦሮሚያ ኢንቨስትመንት ቢሮ ወይም ለኢንቨስትመንት ቦርድ ሰጥቶ ከሆነና የኦሮሚያ ኢንቨስትመንት ቦርድ በሊዙል ለእነኚህ ሰዎች ሰጥቶ ከሆነ ምናልባት አሁን ፉል ኢንፎርሜሽን ስለሌለን ነው፣ ምንም አይነት በግልጽ የተጻፈ ደብዳቤም የለም፣ በዛም ደረጃ የሚቀርብ አካሄድ ስለሌለ የኦሮሚያ ኢንቨስትመንት ቢሮ ነው የሶስተኛ ወገን የሆነውን ክርክር ያለበትን ቦታ ያጸዳውን ቦታ ነፃ እንደሆነና የከተማው አስተዳደር ነፃ አድርጎ እንደያዘው ቦታ አድርጎ ሰነድ በማዘጋጀት ካርታ እንድሰጥ ወይም እንደዚህ አይነት ነገር ህጋዊነትን መብት እንድፈጥር ያደረጋችሁኝ እናንተ ናቸው ብሎ ያንን መሰረዝ ያለበት ከዛ አንጻር ነው። ስለዚህ አብዛኞቹ ነገሮች እልባት ማግኘት አለባቸው። ከመሬት ነክ ጋር ያሉ ነገሮች በአስተዳደራዊ አካል ስለሆኑ ከቢሾፍቱ ከተማ አስተዳደር፣ ከኦሮሚያ ኢንቨስትመንት ቢሮ፣ ከኦሮሚያ ፕሬዚዳንት ጽህፈት ቤት እንደዚህም ደግሞ እስከ ፌዴራል የሚመለከታቸው መንግስታዊ አካላት በዚህ ጉዳይ ላይ ጣልቃ ገብቶ የቤተ ክርስቲያኒቷን ድምፅ ሰምቶ ይሄ ነገር ወደ ነበረበት እንድመለስ የቢሾፍቱ ከተማ አስተዳደርም ልማት የሚፈልግ ከሆነ በሚፈልገው ዲዛይን በሚፈልገው አካሄድ ኢንቨስተር ለማልማት ባቀረበው ዲዛይን መሰረት እና ከዛም በተሻለ ቤተ ክርስቲያኒቷ የማልማት አቅም ስላላት በዛ ደረጃ እንድለማ ሁኔታዎቹን ማመቻቸት አለበት የሚል እይታ ነው ያለኝ። በጣም ጥሩ። እንግዲህ ውድ የሕይወት ቲቪ ተከታታዮች እንግዲህ ቆይታችን እንዲህ እያለ መጥቷል። በጣም ግንዛቤን የሚያሰፋ ያለንበትን ነባራዊ ሁኔታ ከስር ከመሰረቱ የሚያስረዳ
ከህግ አንጻር ትንታኔ የሰጠ መሰረታዊ ውይይት ነው እየተካሄደ ያለው። እግድ ወጥቷል። የህግ ባለሙያው ዶክተር ናቶሊያውን ሲናገር እንደሰማ ነው። ያ እግድ ማለት የፍርድ ቤት ውሳኔ ማለት አይደለም። እግድ ነገሮች በጊዜያዊነት ለዚያውም በጊዜያዊነት ባለበት እንዲቆሙ የሚያደርግ እንጂ የበህግ በጉልበት የተነጠቀውን በህገ ወጥ መንገድ የተነጠቀውን ህጋዊ ይዞታ የሚያስመልስ አይደለም የሚለውን ይዘት በደንብ አስምረን ይዘን በሰላማዊ መንገድ በሚዲያዎች በምንችለው መንገድ ሁሉ አሁን በጀመርንበት ሁኔታ ሰላማዊና ህጋዊ በሆነ መንገድ አሁንም ትግላችንን መቀጠል እንዳለብን ነው ማስመር የምንፈልገው። እግድ ወጥቷል ማለት የቤተ ክርስቲያን ችግር ተፈቷል ማለት አይደለም። ብጥብጥ እንዳይነሳ፣ ነገሮች እንዳይሰፉ፣ ነገሮች ባሉበት እንዲቆዩ ተብሏል። ያ ማለት በህገ ወጥ መንገድ የተያዘው መሬትን ለማስመለስ አቅም ይሰጣል አይደለም። ገና የፍርድ ቤት ክርክርና ውሳኔ ስለሚፈልግ እንዲያውም ሰላማዊ ትግል ተጠናክሮ መቀጠል ያለበት ከእንግዲህ በኋላ እንደሆነ በዝግጅት ክፍላችን ስም አደራ ጭምር እናሳስባለን። ዶክተርን እግዚአብሔር ይባርከው። እንግዲህ አንዴ መጨረሻ ጥያቄ ያለን፣ እስካሁን የመጣበትን ሂደት በደንብ ተከታትላችሁ ከሆነ ፍጹም ምንድን ነው ግንዛቤ የሚያስጨብጥ ያለውን ሁኔታ የሚያስረዳ ነው እና እኔ በበኩሌ በጣም ደስተኛ ነኝ ባለን ቆይታ። የህግ ሰው አይደለሁም እና እየገረመኝ ነው እያዳመጥኩ ያለሁት፣ ምክንያቱም አንተ የሙያው ሰው ነህ። በጥልቀት ነገሮችን እንድረዳ ማድረገኛል። ብዙ ሚሊየን ህዝብ እያየን ነው እና ወደዚህ ግንዛቤ ወደ አንድ ገጽ እንደምትመጣ እርግጠኛ ነኝ። እንግዲህ ዶክተር እንደው የመጨረሻ የማሳረጊያ ጥያቄ ልጠይቅ። ለዚህ ጉዳይ መፍትሄና እልባት ለማግኘት የባለድርሻ አካላት ምንድን ነው? ከማን ምን ይጠበቃል? እስቲ አሁን እንግዲህ እግድ ወጥቷል። ይህ እግድ እንደውም ከእንግዲህ ጠንካራ የሆነ ትግል፣ ሰላማዊ ትግል፣ ጠንካራ የሆነ ፍትህ ለመሻት ትልቅ እንቅስቃሴ ለመጀመር እድል ይሰጣል። ነገሮች እንዳይሰፉ በጊዜያዊነት በጊዜያዊነት ነው። ልብ አድርጉ፣ የህግ ባለሙያውን ቃል አስምሩበት እና የጀመርነው ነገር ሊቀዛቀዝ እንደማይገባ የጀመርነው ነገር ግን በእግዚአብሔር ፈቃድ አንድ ቦታ ላይ ትንሽ ፍንጭ እንደታየ ብቻ እና ሊቀዛቀዝ እንደማይገባ ነው ዶክተር ናቶሊያውን የሚነግረን። ከባለድርሻ አካላት ከማን ምን ይጠበቃሉ? በዚህ ውይይታችን እናሳርጋለን። እውነት ነው። በዚህ ጉዳይ ላይ ኖርማሊ ቅድም ለማንሳት እንደፈለግኩኝ እና እንደሞከርኩኝ ይሄ ነገር እልባት ማግኘት የሚችለው በአስተዳደራዊ መፍትሄ ነው፣ ከህጋዊ መፍትሄ በፊት። ለምን ህጋዊ መፍትሄዎቹን ኮምፕሊኬት የሚያደርገው አስተዳደራዊ ስራዎች ናቸው። ለምሳሌ ለሁለት ግለሰብ ካርታና ፕላን ተሰጥተው ቤተክርስቲያኒቷ የራሷ መብት ኢንተረስት ካርታና ፕላን አላት፣ የፍርድ ካቢኔ ውሳኔ አላት፣ በዛ ደረጃ ተዋቅሮ እንድትሰራ እንድትጠቀምበት የተሰጠ ትእዛዝ አላት። ሁሉንም ነገር ነው በዛ ደረጃ አላት። ህጋዊ ነው የሚባሉ ሰነዶችን ይዛለች። በተጨማሪ ለግለሰብም በዚህ ቦታ ላይ ተመሳሳይ ሰነድ ሰጠ ከሆነ በተመሳሳይ ሰነድ ሁለት ሰነድ በፍርድ ቤት አስተዳደር አካል ሆኖ ማለት ነው ነገሮችን ኮምፕሊኬት አድርጎ ወደ ፍርድ ቤቱ እንዲሄድ የሚያደርገው። ይህንን ካርታ የመስጠት የመሰረስ የማስተካከል በዋናነት የአስተዳደር አካል ነው። ይሄ አይነት አካሄድ ተደርጎ ከሆነ ምናልባት የቢሾፍቱ ከተማ አስተዳደር እንደምለው ያንን አድርጎ ከሆነ ያንን መጨረሻ ላይ የተሰጠውን በይዞታ ላይ የተሰጠውን ካርታ እና ፕላን መሰረዝ ያለበት የከተማው አስተዳደር ነው። እኔ አሁን ስቴክሆልደሮች በዚህ ጉዳይ ላይ በጣም ብዙ ስቴክሆልደሮች ናቸው ያሉት፣ ሁሉም የየራሱን ድርሻና ሚና ሊወጣ ይገባል። ይሄ ጉዳይ በአሁኑ ጊዜ የኢትዮጵያ ቃለ ሕይወት ቤተክርስቲያን ጉዳይ ብቻ አይደለም፣ የሁሉም ከቤተ ክርስቲያኒቷ ጎን የሚቆሙ የወንጌላውያን አማኞች ጉዳይ ሆኗል። እሱ ብቻ አይደለም፣ ከዚህ እምነት ውጭም ያሉ
በትክክል ፍትህና ህጋዊ አካሄድን መከበር አለበት ብሎ የሚያምኑ ሰዎች ሁሉ ያዙት ጉዳይ ነው። ስለዚህ ሁሉም ሰው በራሱ በኩል ማድረግ የሚገባውን ነገር መከተል አለበት ብዬ ነው። በሰላማዊ መንገድ መጠየቅ አለበትን ባለንበት ደረጃ የሚመለከተው መንግስታዊ አካልን ማሳመን የሱ ድምር ነው አንድ ነገር ልባት እንዲያገኝ የሚያደርገው። ብዙ ሰዎች በተለያዩ ቦታ አሉ። እናኛ ሰዎች ሁሉ ባሉበት መስራ ቤት ባሉበት የሥራ ድርሻ የቤተ ክርስቲያን የቷ ንብረት እንድመለስ ወደ ሶስተኛ ወገን አላግባብ እንዳይተላለፍ ፍትህ እንድሰፍን ባሉበት ቦታ ሆኖ መንቀሳቀስ ይጠበቅባቸዋል ብዬ ነው ማስበው። ይሄ ከአጠቃላይ ህዝቡ እና ምዕመናኑ የሚጠበቅ ነገር ነው። ሁለተኛ በዋናነት ለእኔ ስቴክሆልደሩ የቢሾፍቱ ከተማ አስተዳደር ነው። የቢሾፍቱ ከተማ አስተዳደር እኔ ማምነው ህዝባዊ አስተዳደር ነው፣ የግለሰብ አስተዳደር አይደለም። የግለሰቦችን ኢንተረስት ፕሮሞት የሚያደርግ ሳይሆን የገቨርንመንትና የፓብሊክን ኢንተረስት እዛ ቦታ ፕሮሞት የሚያደርግ አካል ነው ብዬ ነው ማስበው። አሁንም እንደገና ሪኮንሲደር እንዲያደርጉ ከዚህ በፊት ለነሱ ስናመለክት በጣም ከፍተኛ የሆነ አስተዳደራዊ ተግዳሮት ነው። ፓርቲኩላሪ ከሶስት ጀምሮ እስካሁን ባለው ሂደት ድረስ የቤተ ክርስቲያኒቷ መዋቅር በተለያየ ጊዜ ለሚመለከተው አስተዳደራዊ አካል ሲያመለክት በጣም ከፍተኛ ተግዳሮቶች ናቸው ሲገጥሙ የነበረው። ለምሳሌ የሚመለከተው መንግስታዊ አካልን ማግኘት አለመቻል፣ ሁለተኛ ለቀረበው አቤቱታ አፋጣኝ መፍትሄ አለመስጠት፣ ሶስተኛ አለመተባበርና አቤቱታዎችን አለመቀበል። ብዙውን ጊዜ ስታመለክት አቤቱታዎችን አለመቀበል፣ አንዱ በአንዱ ላይ ማላከክ፣ እዛም የመጡ አካላትን ስጠይቅ ኖ ይሄን አይመለከተኝም ብለው አንዱ ከአንዱ ላይ ጉዳዮችን ገፍቶ ወደ ሌላ አካባቢ መውሰድና ባለቤትን እንዲያጣ የመፍትሄ አካል ሚሆን ባለቤትነትን እንዲያጣ የማድረግ አይነት ሁኔታ፣ በእኩልነት ሁሉንም ተስተናጋጅ አለማየት። ለምሳሌ ይሄ ተሰጥቶታል የተባለው ኢንቨስተር ግለሰብ ነው፣ ቤተክርስቲያኒቷም ቤተክርስቲያን ነች። አላግባብ ከተነሳ በህጉ አንድ ሰው ይዞታህን ለመንጠቅ ስመጣ በተመጣጣኝ ጉልበት የመከላከል መብት አለ። በፍትሐብሔር ስነ ስርዓት 1148 ላይ በግልጽ ተቀምጧል። ይሄንን ማድረግ አልቻለችም ቤተክርስቲያኒቷ። ለምን? ግለሰቡ ኖ እንዳትገባ፣ እንዳታፈርስ፣ እንዳትከለክል የሚል ጥያቄ ምዕመናኑ ሲያቀርቡ ኢሚዲየትሊ ፖሊሶች፣ ታጣቂዎች፣ ሚሊሻዎች ናቸው የሚመጡት። ይሄ ማለት በህጉ አግባብ መብት አለኝ ካርታ አለኝ ካለ አስለቅቆ እኛን ከሶ መውሰድ ነበረበት እንጂ ለሱ እንደዚ አይነት ፕሮቴክሽን ተሰጥቶ የከተማ አስተዳደር በህግና በፍርድ ቤት የምንዳኝበትና እኩል መብት ያለን ሰዎች ፕሮቴክሽን ተሰጥቶ ለሌላ ወገንን ደግሞ እንደ አጥፊ መመልከት አይነት ባዜዎች ቀርቶ ይሄ ዛቻ፣ ማስፈራሪያ እንደዚሁም ደግሞ በእልህ የተሞሉ ነገሮችን ከዚህም ከዛም ተቆጥቦ በህጉ አግባብ መሄድ ያለባቸውን ስቴፕ ተቀራርቦ ሄዶ የቢሾፍቱ ከተማ አስተዳደር እነኚህ ነገሮች እልባት እንድሰጥበት ነው የምንጠይቀው። ይሄ በጣም ከፍተኛ ሮል የምጠበቀው ከቢሾፍቱ ከተማ አስተዳደር ነው። ቤተክርስቲያኒቷን ደግሞ በራሷ በኩል ማድረግ የሚገባትን ህጋዊ ጥረቶችን መቀጠል አለባት። በዚህ ተነስቷል ስሜ ጠፍቷል ተብሎ ቤተክርስቲያኒቷን አላስተናግድም የሚሉ አካሄዶች ጥሩ አይደሉም። እልህ ውስጥ ገብቶ ያንን ማድረግ መግባብነት የለውም። ለምሳሌ በአንድ ቀን 2-3 ደብዳቤ በአንድ ቁጥር በአንድ ቀን እየወጡ ነው አሁን የምናያቸው ነገሮች። እነኛን ህጋዊ መስፈርቶች ለመከተል ተብሎ በሶስት የመጀመሪያ ማስጠንቀቂያ፣ በሶስት ሁለተኛ ማስጠንቀቂያ፣ በሶስት የመጨረሻ ማስጠንቀቂያ ተብሎ በአንድ ቀን በአንድ ደብዳቤ በአንድ ቁጥር ለቤተ ክርስቲያኒቷ እየተሰጡ ነው ያሉት። 24 ሰዓት ነው በአንድ ቀን ውስጥ ያለው በየ8 ሰዓቱ። ስለዚህ ይሄ በአንድ ቀን ኢሹ ተደርጎ
በተለያየ ጊዜ መጥቶ ለቤተ ክርስቲያኒቷ መስጠት ትክክል አይደለም። ለምን? ከእንደዚህ አይነት ነገሮች የግድ የከተማ አስተዳደሩም ተረጋግቶ መውጣት አለበት። ያው ቤተ ክርስቲያኒቷ አንድ ግለሰብ አይደለችም። ብዙ ሰው የሚጮሁላት ብዙ ማህበረሰብ ከኋላ ስላለው ነው። ነገሮቹን ወይ ፕሮፓጌት አድርጎ ወይ ሌላ ነገር ለመፍጠር ታስቦ ሳይሆን በጣም ብዙ የሚመለከታቸው አካል ስላሉ ነው። ኮንሰርኒድ ስቴክሆልደሮች ስላሉ ነው። ስለዚህ ማንም ሰው ኮንሰርን ድሮ የቤተ ክርስቲያን ጉዳይ ሲምፕሊ እንደዚህ የሚታይ ነገር አይደለም። ስለዚህ ከማህበረሰብም ከህዝብም አንጻር ተረጋግቶ ያንን አስበው እልባት አሁንም እልባት እንድሰጡ ያስፈልጋቸዋል። ከነሱ ብዙ ነገር ይጠበቃል። ትልቅ ስቴክሆልደሮች እነሱ ናቸው። ሌሎቹ ምናልባት የፌዴራልና የክልል መዋቅርም እንደዚሁ ኢንተርቬን ማድረግ ይጠበቅባቸዋል። የፌዴራልና የክልል መዋቅር ይህንን ነገር ማስተካከል ይችላሉ ብዬ ነው ማስበው። በትክክል ነው ከተሞች ራሳቸውን እንዲያስተዳድሩ ራሳቸው ጉዳይ ላይ እንዲወስኑ ማንዴት ተሰጥቷቸው ሊሆን ይችላል። ግን እንደዚህ አይነት ፓብሊክ ኢንተረስት በምነሳበት ጊዜ እና ማመልከቻዎች በሚቀርቡበት ጊዜ ኦልሞስት ጊዜ ሰጥቶ ሁኔታዎቹን አይቶ ለእንደዚህ አይነት ጉዳይ እልባት መስጠት ይጠበቅባቸዋል። የፌዴራል መንግስት መዋቅር ከዚህ በፊት ፕሮሰስ ሆኖ የመጨረሻ ሌቨል ላይ የደረሰ ነገር አለ። እስከ ጠቅላይ ሚኒስትር ጽህፈት ቤት ተክዶ እስከ ጠቅላይ ሚኒስትር ጽህፈት ቤት የተክደውን ጉዳይ አትሊስት ቀርቦ ሪፖርት፣ ማስረጃ፣ ግብረ መልስ የቀረበበት ጉዳይ ስለሆነ ያ ነገር ልባት እንዲያገኝ። ሌላ የፌዴሬሽን ምክር ቤት እና የህገ መንግስት አጣሪ ጉባኤ ካውንስል ኦፍ ኮንስቲቱሽናል ኢንኳይሪ በዚህ አጋጣሚ መጠየቅ የምፈልገው ኖርማሊ የኦሮሚያ ክልል ጠቅላይ ፍርድ ቤት የጠየቀው ህገ መንግስታዊ ትርጉም አለ። ይሄ ህገ መንግስታዊ ትርጉም በህገ መንግስቱ አንቀጽ 37 በጊዜ እልባት ካላገኘ በህገ መንግስቱ አንቀጽ 37 ላይ ፍትህን የማግኘት መብት ነክሰስ ቱ ጀስቲስን የሚገድብ ነው። ስለዚህ ጊዜ ሳይሰጡት ከሌሎች ግለሰባዊ ጉዳዮች የቤተ ክርስቲያኒቷ ብቻ አይደለም፣ በጣም ብዙ ነገሮችን በዚህ ምክንያት ብሎክድ እየሆኑ ስለሆኑ ቅድሚያ ሰጥቶት ይሄን ጉዳይ አይቶ በዛ ጉዳይም ላይ እልባት እንድሰጥ መጨረሻ የትኛውም በዚህ ሀገር ውስጥ ፖዚቲቭ ኢኒሽቲቭ የሚወስድ ስቴክሆልደር ከዚህ በፊት በተንቀሳቀሰ ሁኔታ ተንቀሳቅሶ ህጋዊ በሆነ ሁኔታ አትሊስት አዌርነስን ለሚመለከተው አካል ፈጥሮ ፖዚቲቭ ፕሬዥርን የሚመለከተው አካል ላይ በሰላማዊ መንገድ ፈጥሮ መሄድ ያስፈልጋል ብዬ ነው ማስበው። ህጋዊ አካሄዱን በተመለከተ ያው የፍርድ ቤት ነገር ስለሆነ የፍርድ ቤት ነገር ተጠያቂነት አካሄድ ስላለው እሱ መስመሩን ተከትሎ ይሄዳል። ግን ሚስ እንዳያደርጉት አሁንም መናገር የሚፈልገው ነገር እግድ የተወሰደውን ይዞታ አያስመልስም። እግድ ሰዎቹ በነበሩበት ቦታ ተረጋግቶ እንዲቆዩ ነው የሚያደርገው። ያ ማለት ኖርማሊ ንብረታችን በሶስተኛ ወገን ተወስዶ እንዳለ ነው የምለውን መልእክት ለማስተላለፍ ይፈልጋል። አመሰግናለሁ። ዶክተር ናቶሊ ፈይሳ በእውነት በጣም ነው የምናመሰግነው። እንግዲህ ውድ ተመልካቾቻችን፣ አሁን ዶክተር እንደተናገረው ባለድርሻ አካላት ከታች ከቢሾፍቱ ከተማ አስተዳደር ነው የሚጀምረው። ከዛ የኦሮሚያ ክልል ክልላዊ መንግስት፣ እንዲሁም ደግሞ ወደ ፌዴራል ስንመጣ የህገ መንግስት አጣሪ ኮሚቴውና የፌዴሬሽን ምክር ቤት የሚሰጧቸውን ትርጓሜዎች፣ ሌላው አዎንታዊ ተነሳሽነት ያላቸው የትኛዎቹም ወገኖች በዚህ ውስጥ ገብተው ኢንቮልቭ አድርገው ለችግሩ መፍትሄ እንዲሰሩ ነው የተናገረው የህግ ባለሙያው። እንግዲህ አንድ ጊዜ ዶክተር ያለውን ልድገም። እግድ የተወሰደውን ይዞታ ማስመለስ አይደለም፣ በጊዜያዊነት ብቻ ነገሮች ባሉበት እንዲቆዩ ማድረግ ነው። ስለዚህ ህጋዊ ይዞታችንን ለማስመለስ ከእንግዲህ ነው ጠንካራውን ሰላማዊ እርምጃ መጀመር ያለብን። ዶክተር ናቶሊ ፈይሳን በዝግጅት ክፍላችን ስም፣ በመላው የቃለ ሕይወት ቲቪ እና የወንጌላውያን አማኞች ቤተሰብ ስም ላመሰግነው እወዳለሁ። እግዚአብሔር ይባርክ፣ ረጅም እድሜና ጤና ይስጥልን። አመሰግናለሁ። እግዚአብሔር ይስጥልን።